አሁን ነፃ ወጣቻል ስንባል ቀደስታ ነው የተሰማን። እኛ እንደው ምንድነው ያሰብነው ይሄኛ ጦር ነው ብለን የተጨነቅነው በቃ አለቀልን ብለን ነበር። እነሱ የነበራቸው ትርምስ አሁን ልብ ያላቸው ይመስላሉ። እነ ተኔ ሲናገሩ ሲያወሩ ምላሳቸው ፈንጂ ነው። ልብ ያላቸው ጀግኖች ቆራጦች ይመስላሉ። ግን በዛ ወቅት የነበራቸው ሩጫ ያሰራውሽ ሲመጣ መግቢያ መውጫ ነው ያጡት። በቃ የሚሄዱበት መኪናዋ ክንፍ ቢኖራትና የነበሩባት ቪኤትና ኮብራ ባየር ላይ ብትሄድ ደስታቸው በየሸጡ አቁሞ ነው እንደንትን በየገደሉ የገቡት። ከሽሬ አፍጋጋ የሚባል ወደ አምስት ዙር ምሽግ የሰራበት እንዲሁም እንደደብረ ጽዮን የመረቁት ምሽግ ነው። ያን ምሽግ ለ31ኛ ክፍለ ጦር ነው የተሰጠው። ያንን ምሽግ በከፍተኛ ደረጃ በማፈራረስ ትልቅ ስራ ሰርተን ህዝባችንን ያኮራንበትና ጥላትም ያፈረበት ጀረ ሰላም የመጨረሻው ምሽጋችን ነው ብለው ተማምነው የነበሩበትን ቦታም የ31ኛ ክፍለ ጦር በድጋፍ ሰጪ ክፍሎች እየታገዘ ደምስሷቸዋል። ከተሸሸጉበትም አሳዷውቷል። አሁንም ከየዋሻው እየለቃቀመ ይገኛል። ይሄ ስፍራ እንደምታወቀው ዋና ኃይል የነበረበት ቦታ ከዚህ ተነስቶ ነው ተንቤን ቆላ ተንቤን የገባ ማለት ነው። ዋና በዚህ ላይ ሰራይታችን በከፍተኛ ድል ነው ይህን ቦታ የተቆጣጠረው። በከፍተኛ ድል ያን ድል ደግሞ የማስቀጠል የኛ ግዴታ ነው እና አሁን በድል ነው የተቆጣጠርነው። በድል ነው ጠራርገን ያባረርነው። ይሄ ዝራጁ ተበትኖ ያለ በየገጠሩ የገባውን መቼም ታቋታላችሁ። እንግዲህ ጁንታው አመራሮች እንዴት እንደሚኖሩ ምን አይነት ድሎት እንደነበራችሁ ታውቃላችሁ። ከዛ ወርዶ አሁን በአህያና በፈረስ ነው የሚጓዝ ያለን። ይሄን ቡድን ደግሞ ግዴታ የማጥፋት ግዴታ አለብን። አሁን ይሄ ከተማ በመስዋዕትነት በጀግንነት የተቆጣጠረው ከተማ ነው። ማንንም የጁንታው አባል እዚህ ከተማ ገብቶ ያውቃል? ማንም ማለት ነው። ጥንት እዚህ ዝራይ ነው፣ እዚህ ከተማ ዝራይ ነው። ይህም እንዳይል ሰራዊታችን ሌት ተቀን እንደምታዩት በየተራራው ላይ ነው ያለ። ያንተ ልጆችን ይታገሉ እያሏቸው ናቸው። የእነሱ ልጆች ግን በሃርቫርድ ዩኒቨርሲቲ፣ በኦክስፎርድ ዩኒቨርሲቲ፣ በአውስትራሊያ ዩኒቨርሲቲ፣ በኔዘርላንድ ኢራስመስ ዩኒቨርሲቲ እየተማሩ ናቸው። የእነሱ ልጆች በእንግሊዝኛ እየተማሩ በዓለም አቀፍ ስራ አግኝቶ የዓለም አቀፍ ፕሮፌሰርና ዶክተር ሆኖ በዓለም አቀፍ እውቅና እንዲያገኝ እያደረጉ እዚህ ያለው ለደሃ ልጅ ግን ከትግርኛ ውጭ ምንም እንዳታቅ የሚሉ ሰዎች እኮ ናቸው። የትግራይ ወጣቶች ይህን ነገር መንቃት አለባቸው። ወደ እሳት ሊማግዳቸው የሚፈልገው አካል ለምን አንተ አትመጣም ብለው ይጠይቁ። ጥቃት ከመፈጸሙ ከሁለት ቀን በፊት በሃያኛ ክፍለ ጦር ባለበት ቀጠና ላይ በረሃ ለበረሃ ዳገቱን ቁልቁለቱን እየወረድ እያበረን ነበር። አንበጣ በተጨባጭ ማለት ነው። ከዛ እህል እየሰበሰብን ነበር። እህል ወቅት ስለነበረ እህሉን ስንሰበስብ እጃቸው በማጭድ የተቆረጡ ሴት ወታደሮቻችን ናቸው። በስተ መጨረሻ ኢትዮጵያዊ ነኝ በማለታቸው ጥይት ጨርሰው ጡታቸው እስከ መቆረጥ ደረሱት። ሴት ልጅ ክብር ናት። ሴት ልጅ የሀገር መሰየሚያ ነበረች። ግን የእነሱ መጫወቻ ነው ያደረጉ። ጡታችን እየተቆረጠ የሴት ጓዶች ሴት ልጅ ልብስ አስወልቀው እብድ እያስመሰሉ የምንወዳቸውን ጓዶች በየከተማው ሲያሯሩጡ ነበር። የረሄን ሚሊተሪ የለበስነው ሚሊተሪ አገር የምንጠብቅ ዜጋ አን ለብስም ይሄ የብልጽግና ነው ብሎ እስከመናገር በፊት ደርሰው ነበር። ግን ይህን ሬንጀር እኛ ለሀገራችን ስለቆምንና ለየሀገር ቃል ስላለብን አናወልቅም ስንላቸው ከስከስ አስወልቀው ነበር። በባዶ እግር ሲወስዱ የነበረ ያም አልበቃቸውም። ሲሰድቡን ነበር፣ በጣም ሲያንገላቱን ነበር፣ ሲዋጉ የነበሩ የራሴ ጓዶች በታንክ ነበር ሲጨፈለቁ የነበረ። በታንክ በመድፍ እየተመቱ ግን የሚመታቸው እዛው ያለ አመራር ነበር፣ የሚያስመታን እዛው ያለ ነበር። ትግሬ ተናጋሪ የራሳችን ኮረኔል ነበረ። እሱ ራሱ ታንክና መድፍ እንትን በማለት ብዙ ነገር ሲያደርግ ነበረ። ቤተዋሪያ ላይ የነበረች የአራተኛ መካናይዝድ ቀኑን ሙሉ ስትዋጋውላ ወደ 5-6 ቀን ጥይት እናንተን ከጨረሰች በኋላ ምን አረጓት? ከማረኳቸው በኋላ ሰው የሚበላ ጥይት ከጨረስ ዋጋ የለ። ራቁታቸው በመኪና አዲግራት አደባባይ ላይ በመኪና ሲጎትቷቸው በቃ እየተኮሱ ማለት ነው እየተኮሱ እና ይሄ ጁንታ ስራው
በጣም ሚዘገንን እና አስከፊ ሆነ ተግባር ነው ያለው ምክንያቱም አንድ ሰራዊት ላይ እንዲህ ያውን ራሴ ያሳስበው ዝም ብሎ ወንድ ልጅ ያለክስም እንጂ ወታደሩን አታለክስም እንጂ ስታስበው በጣም ያሳስበው ታንኮች አሉ መርፎች አሉ ቢቲአሮች አሉ ፔምፒዎች አሉ አየር መቋሚያዎች ወዘተ አሉ እነኚህ መሳሪያዎች አሁን በአራተኛ ሜካናይዝ ክፍለ ጦር የሉ ምክንያቱም የልዩ ኃይሉ ጥቃት ስለደረሰ በእነሱ አማካይነት ከፍተኛ ጉዳት ደረሰበት ስለሆነ ዜሮ ባላንስ ላይ ነው ያለውና ያ ሁሉ ማተራል የታጠቀ ኃይል እጅ ባዶ ነው ያለው ሚገርማችሁ እኔ ይሄን ሚሊተሪ ስለለበስኩ አንተ የብልጽግና ፓርቲ ለምን ለበሳችሁ ብለው እኔ አሁን እዚህ በከባድ ጩቤት ወግቻለሁ ለምን የብልጽግና ልብስ ለበሳችሁ እኮ የብልጽግና ነው በቃ ይሄ ልብስ የኢትዮጵያ መከላከያ ሰራዊት ሳይሆን የዶክተር አብይ እንደተደረገው ብቻ ነው የሚወስዱት እነሱ ግን ያው ሚሊተሪ እኛም ብቻ ሳይሆን ሚሊተሪውንም እየጠሉት ነበር ማለት ልብሱ የኔ ጩቤ መወጋት ነገም ዛሬም አያሳስበኝም ግን ከኛ ጋር ለስቻገር ሲለፉ ከኛ ጋር ለስቻገር ሲታገሉ የነበሩ ጓደኞቻችን ግን አፈር እንኳን ሳይለብሱ አይናቸውን አሞራ አውጥቶ በጫካው ውስጥ ይገሩ ብዙ ጓደኞቻችን እነሱ ሳስብ በጣም እኔ አንዳንዴ በቃ እኔነቴን የምረሳበት እኔነቴን ራሱ እስከምረሳ ድረስ በቃ ምክንያቱም አብረውን የነበሩ በቃ ስንት በቃ ለስቻገር በጉልበታቸው በገንዘባቸው እያገዙ እየረዱ የነበሩ ጓደኞቻችን ግን በበራቀርተዋል ሙቶ ብለን የግርምገዳችን የሞቱብን እኛ ጥለናቸው ይሄድን ያየናቸው የሞቱብን እንኳን በቃ ሞቶብን ብለን ተስፋ ቆርጠናል ይሙቱ ይኑሩ ማን የት እንደደረሱ የማይታወቁ ብዙ ጓዶቻችን ደግሞ አሉ። ዳራ 5 ላይ የትኛውም ዓለም የማያደርገው ቀጣይም የማያደርገው እስካሁንም ያልተደረገ የሰውን ልጅ እንደዚህ በሚሄድበት ላይ በሲኖ ገጭ ተገጭቶ ሰው ሲሞት እኔ አይቼም አላውቅም ሰምቼም አላውቅም በሚዲያ ማላየውም ቀጣይም እንዳያልፈልግ እኔ ነበርኩ ከኋላ የነበሩ ሰዎች አጥቻለሁ ከፊት የነበሩት ሰዎች አጥቻለሁ ጓዶችን ማለት በምን በሲኖ በመኪና በጥይት ማንኛውም ጠላት በጥይት ሊመታ ይችላል ይምታ ችግር የለም ጥይት ነው ግን የሚገርማችሁ እኔ እንደዚህ ዘወር ብዬ ሳይ ሰውነታቸው አጥንታቸው ወጥቶ መዳበሪያ እስከሚመስል ድረስ በሲኖ በጎማ እየተገጩ አሁንም ስንት በባህር ዳር በጎንደር ስንት ክብና ያሉ ሰዎች አሉ ይህን በሙሉ ግፍና በደል ያው በእኛ ላይ ተፈጽሟል ካምባችን በምንሻና በልዩ ኃይል ይደፍረን ሲመጣ የመከላከል ስራ ነው የሰራ ነው ይሄንን በመስራት ስልታዊ ማፈግፈግ በማድረግ በአብዛኛው ኃይላችንን ወደ ኤርትራ ይዘን እንድንወጣ ነው ያደረግነው። ይጥላትን የመከላከል ሁኔታና የጸረ ማጥቃት እንቅስቃሴን እያከሸፍ እየተዋጋን ቀጥታ ከሽላሎ ተነስተን ወደ ሽራሮ ነው የገባነው። በሁመራ ዋናው ኃይላችን ሲዋጋ እኛ 31ኛ ክፍለ ጦር ሽራሮ ላይ ጥላትን ከሁለት እንዲቆረጥ ነው ያደረግነው። ይህንን ስራ ከሰራን በኋላ ወደ አዳሃገራይ ነው ግስጋሴያችን። አዳሃገራይ ላይ ከማይንጻ እስከ አዳሃገራይ የነበረው የከፍተኛ ውጊያ ነው የነበረው። በዚህም ብርጌዱን እንደ ብርጌድ በማደራጀትና በመዋጋት ከፍተኛ ሚና የተጫወትንበትና ድል ያስመዘገብንበት ነው። በአጭር ጊዜ በቀልጣፋ ስራ የተሰራበት ነው። ይህንንም 31ኛ ክፍለ ጦር ከፍተኛ ሚና የተጫወተንበትና ትልቅ ስራ የሰራንበት ነው። ሀገር ከመሽቱ 7 ሰዓት ከ45 ደቂቃ ላይ ሙሉ ግቢያውን ከበባ አድርገው ገና የጀመሩት። በዚህ ጊዜ ያለን የቶክስ ኃይል በሙሉ ተጠቅመን እስከ ለሊቱ 12 ሰዓት ድረስ ውጊያን ያደረግነው። በዚህ ውጊያ ላይ መድፍም ድሽቃም ብሬን የነፍስ ወከፍ መሳሪያና እስከ እጅ ቦምብ ተጠቅመናል። ምክንያቱም ዙሪያውን መሸፈን አልቻለም ጥቂት ሰዎች ስለሆነ እኛ በቁጥር 74 ሰዎች ነን። የመጣው ኃይል ደግሞ በርካታ ስለሆነ በአንድ አቋራጭ ገብቶ ታንኮቹን እንዳይዝ ተቃርቦም ስለነበረ በቦምብ ነው ያስወጣ ነው እና በዛች በአራት ሰዓት ውጊያ ውስጥ ለሶስት እና ለአራት ጊዜ ተከታታይ የማጥቃት ሙከራ አድርጓል። በዚህ ሁኔታ ላይ ካለን በኋላ ሲነጋ የተመረጡ ቦታዎችን ተጨማሪ ታንኮችን ቦታ በማስያዝ ለአምስት ቀን ተከታታይ የመከላከል ውጊያ አድርገናል። በስተመጨረሻ ወደ በግምት ከኛ ሰፈር ኢትዮጵያ ድንበር እስከ 35 ኪሎ ሜትር ይሆናል። ይሄንን ከተሻገርን በኋላ ደግሞ ወደ ኤርትራ ጾረና ምትባል ከተማ አለች 15 ኪሎ ሜትር ዘልቀን
በድምት 50 ኪሎ ሜትሮን ለመጓዝ ከሰፈር 11 ሰዓት ተነስተን ከምሽቱ ያው ወጊያውም ስላለ ከምሽቱ 4 ሰዓት ተኩል ጾረና ከተማ አቅራቢያ ላይ 2 ኪሎ ሜትር ሲቀረን ነው ያቆምነው። በዛን ጊዜ ያው ኤርትራ ወታደሮች መጡ ባትሪያ በሩ ያው ከዛ በኋላ ያለውን አቅጣጫ በይበልጥ ምን እኔ ነኝ ማቀው እንጂ ሌሎች ሰዎች ስለማያውቁት ከማዘዝ ወደ ሹፈር ነው የመጀመሪያውን ታንክ መያዝ ነው ግዴታ ለኔ ሆነ። ምክንያቱም አቅጣጫውን ያውቁት እና ኤርትራ ምድር ከገባን በኋላ እነዛ ነገሮች ያው በጥሩ ሁኔታ ነው የተቀበሉን። አንዱ ቶክስ ለኛ የተኮሰ የለም።